Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله. يهونك أن لليت يمؤمنان مري مستينيونا دقو خليفة عمر ابن عبد العزيز رضي الله عنه كاجابي وچاچو غار ودى مسجد قبو ودى مسجدو سيزلقو يخليفة اقروج ساستولو عند المسجدو است يتينيان سورقتو سو يوم بدق قالنا بقوت آدمت ابدنا هنا علاچو خليفهم نغرون قلل ادرغو اي ايدلهم قالوتنا هيدو بهونو نغر اجابيوچاچو مچوتال تسماچو كسويو يسموت نغر بتام تناددونا ادب لياس يزوت اسبو يمؤمنان مري هوي يسو انديت بيدافر لرسو اندي اينت قال يناغرال አሏቸው ኸሊፋው ምን የተከሰተ እንግዳ ነገር አለ ብላችሁ ነው ጓዶቼ አንተ እብድ ነህን ብሎ ጠየቀኝ እኔም አይ አይደለሁም ብዬ መለስኩለት ይሄው ነው ሌላ ምንም የተፈጠረ አዲስ ነገር የለም አሏቸውና ነገሩን አብረደው ሁዟቸውን ቀጠሉ ይሄ እንደ ንጉስ ከመፈራ አሚር የወጣ ቃል ነው ግና ንጉሱ ራሱን እንደ ማንኛውም ሰው የሚመለከት ነበር ህይወት ከሰው ጋር መኖር ናት በግራ ቀኛ ከኋላ ፊቷ ከሰው ጋር እየታከከን ነው የምንኖረው ዛሬ ላይ ከሰው ጋር በሰላም ለመዋል ለማደር ብሎም ዱንያን ለመዝለቅ የዚህ አይነቱ ባህሪ ያስፈልጋል በተለይ የዘመኑ ሰው ሲበዛ ብሶተኛ ሆኗል በትንሽ በትልቁ ይነጫነጫል ይቆጣል አንድ ሰው ብሶተኛ መሆኑን ከተረዳን ከሱ ጋር ሰጣ ገባ መግባት ነገሩን ማባባስ ነው የሚሆነው ገላጋይም ለመገላገል ተመልካችም ለመፍረድ ይቸግራል ያ ከመሆኑ በፊት ራስን ሚያዝ ነገሮችንም ቀለል አድርጎ መመልከት የማንቋቋመው ግንፍል ግንፍል የሚል ባህሪ ካለብን ደግሞ በተቻለ መጠን ከሰው ላለመነካካት መራቅ አስፈላጊ ነው በሌላ በኩል ደግሞ ተነካው ብሎ እብሪተኛ ከመሆንና ከመሰል ባህሪ ለመራቅ መታገል አለብን በትንሽ በትልቁ መናደድና ያዙኝ ለቀቁኝ ማለት ግጭት ውስጥ ለመግባት መንደርደር የሙስሊም ባህሪ አይደለም ሙስሊም ቁጣውን በመዋጥና ነገሮችን በመቻል ይታወቃል በማያስቆጣ ነገር መቆጣት የማህይማን ባህሪ ነው ሙስሊም ከሰው በተለየ መልኩ ለራሱ የሚሰጠው ክብር የለም አይደለም በስህተት አውቀው ለነኩትም ምክንያት ሰጪ ነው ታጋሽ ነው ይቅርባይ ነው አላፊ ነው በትንሽ በትልቁ ነገሮችን ማጋጋል ተነካው ተደፈርኩ ብሎ መዝለል ማለት የኩራት ምልክት ይመስላል ነገረኛነትም ይመስላል አፍንጫችን ላይ ካለች ቁጣ አላህ ይጠብቃል ከኩራትና ንዴትም ያረቃል መልካም ባህሪንም አስፍቶ ይስጣል ሰምቶ መቻልና ንቆ መተውን የመሰለ ነገር ይኖር ይሆን ዛሬ ላይ የአዋቂ ቁጥር ከማነሱ ጋር አዋቂ ነኝ የሚል ባይ በስቷል አዋቂ ነኝ የሚልን ሰው አዋቂ እኔ ነኝ እንጂ አንተ አይደለህም ብለህ ቆመ አትከራከረው አዋቂ ነኝ ብሎ ራሱን የቆለለውን
ማህይም ማሳመን ከባድ ነው። የቦታዎች ተገቢውን ሰው አለማግኘትና የጃሂል ከፊት መሆን ከቂያማ ምልክቶች መካከል አንዱ መሆኑን እወቅ። ዱንያን አላህ ነውና እንዲህ ያደረጋት፣ አብዝተህ አትገረም፣ ብዙ አትማረር፣ ተወት አድርገኸው ወደፊት ቀጥል። አንድ ነገር ባለቤቱ ላልሆነ ሰው የተተወ እንደሆነ ቂያማን ጠብቅ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እናም በዚህ ዐይነቱ ጊዜ ዝም ብለህ ቂያማን ጠብቅ። ጃሂል ጋር ተከራክሮ ማሸነፍ ከባድ ነው። አላዋቂን አታውቅም ብሎ ማስረዳት ከንቱ ድካም ነው። ጉዳዩ ለገላጋይም አስቸጋሪ ነው። ዛሬ ላይ የሆነ ጊዜ ድንገት አዋቂ ሰው ጠፍቶ ኢማም እንዲሆን የተደረገ ሰው ከሱ የተሻለ ኢማም መጥቶ ቦታውን አስረክብ ቢባል አያስረክብም፣ ስልጣኑን ልቀቅ ቢባል አይለቅም። ከነ አላዋቂነቱ ካልመራው ብሎ ሙጭጭ ይላል። ከሱ በላይም አዋቂ እንደሌለ ያስባል። ይህን ሁሉ ትተው ካልሄዱ ዱንያ በየፌርማታው ከትክክለኛ ጉዞአችን ትገታናለች። ከኛ የሚጠበቀው የቻልነውን ያህል ማሳየትና ማድረግ ብቻ ነው። ወደፊት ብዙ የመራመድ ዓላማ አለኝ ካልክ ንግግራቸው ትክክል እንዳልሆነ የምታውቃቸው ሰዎች ስለ አንተ ስለሚሉት ነገር ጆሮ አትስጥ። ለመልካም ካልሆነ በስተቀር የሰዎችን ንግግር ከመሬት አታንሳ። ተራ ወሬዎችን እግርህ ስር አድርግ፣ እዚያው በጫማ እሸውና ከመሬት ደባልቀው። ንቀ ቶ እዚያው እሽት እሽት አድርገው። ገለባውን ነገር አንስተህ ለዓይንህ አታቅርበው። የማይታይን ነገር በማጉሊያ መነጽር እንዲታይ አታድርገው። ሕይወት የሌለውን ነገር ነፍስ አትዝራበት። የሰው መጥፎ ንግግር ውዳቂ ነውና አቧራውን አራግፈህ ሕይወት አትስጠው። እርካሽ ነውና ዋጋ እንዲያወጣ አታድርገው። ጆሮህን ከማስመታት አሳልፈህ ወደ ልብህ አታድርሰው። ዱንያ ላይ ዕድሜህን ሊያቃጥሉ ከሚችሉ ነገሮች መካከል አንዱ ለእያንዳንዱ ሰው ለማስረዳት ብለህ የምታጠፋው ጊዜ ነው። ከአንዳንድ ነገሮች አንጻር አይተህ እንዳላየህ፣ ሰምተህ እንዳልሰማህ መሆን ግድ ነው። አንዳንዴም እንደሚያልፍ ጥይት ለጥ ብለህ ተኛ። የተኛ ሰው የሚያየውም ሆነ የሚሰማው ነገር አይኖርም። ቢሰድቡትም አያመው፣ ምንም አይሰማው። እንቅልፍ ውስጥ የገባ ሰው አይናደድም፣ አይበሳጭም። እንቅልፍ ሌላ ዓለም ነው። እዚያ ዓለም ውስጥ ስትገባ ሁሉን ነገር ትረሳለህ። ጭልጥ ያለ እንቅልፍ ሲወስድህ ከሰው የምላስ ዱላ አንጻር እንቅልፍ ውስጥ መሆንን የመሰለ ነገር የለም። እንቅልፍን የመሰለ ማሸነፊያ ድል የለም። ችግሩ እንቅልፍ አልወስደህ ካለ ነው። በየምቱ የምትታመም ከሆነ ነው። ስለዚህ ብልህ ሁን። ምንም እንዳልተፈጠረ ነገር አድርገህ ተጠቅልለህ ተኛ። አዎ እንደ አስሓቡል ከህፍ ሰዎች ዝም ጭጭ በል። ዋሻው ውስጥ ረዥም እንቅልፍ ተኙና ከእንቅልፋቸው ሲነሱ ድልን ተቀዳጁ። ሲነሱ ያኔ በዘመናቸው ጠላቶቻቸውና አሳዳጆቻቸው የነበሩ ሁሉ ወደ መቃብር ወርደዋል። ሰዎችም ስለ እነርሱ ረስተዋል። እነርሱ ግን ዛሬም ድረስ ሕያው ናቸው። አንዳንድ ጊዜ መተኛት ግድ የሚሆንበት ጊዜ አለ። አዎ አንዳንዴ ለወሬዎች ትኩረት ካለመስጠት አንጻር ተኛ፣ አትስማ።
ተኛ አትይ፣ ተኛ አትናገር። ማየት የምትፈልገውን ብቻ መርጠህ እይ፣ መናገር የምትፈልገውን መርጠህ ተናገር። መስማት የምትፈልገውን መርጠህ ስማ፣ ካልሆነ ተኛ። ያኔ ሰላም ትሆናለህ። መልስ አትስጥ፣ ሰዎች የሚከተሉት መልስህን ነውና። ስለ ሰው ሲያወሩ የሚውሉ ሰዎች ድሆች ናቸው። ቢሰግዱም ቢጾሙም የቱን ያህል መልካም ሥራ ቢሰሩ የቂያማ ቀን ሥራዎቻቸውን ላሟቸው ለሰደቧቸው ሰዎች ያስረክባሉና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።